ዳግመኛም ጌታ ኢየሱስ በታላቅ ድምፅ ጮኸ፣ ነፍሱንም ከሥጋው ለየ። ጊዜ ተሳቱ ቃሉ የማርቆስ ወንጌል ምዕራፍ 15 ቁጥር 34 እስከ 35 ዘጠኝ ሰዓት በሆነ ጊዜም ጌታ ኢየሱስ በታላቅ ድምፅ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው። በዚያ ቆመው ከነበሩት ኤልያስን ይጠራል ያሉ አሉ። አንዱም ሮጠና በአይነ በጎው መጻጻውን መልቶ በዘንጋ አስሮ አጠጣው። ዝም በሉ ኤልያስ መጥቶ ያወርደው እንደሆነ እንይ አለ። ጌታ ኢየሱስም በታላቅ ቃል ጮኸ፣ ነፍሱንም ከሥጋው ለየ። ጊዜ ተሳቱ ጊዜ ተሳቱ ኢየሱስ በቃሉ አማኅፀነ ነፍሶሙ Oh.
ይህን ዓለም ለማጣ የሕይወትን ደግሞ አንዱን ልጁን ውለታ ሳይከፍል ወረታ ሳይሻ ለሞት አሳልፎ ሰጠው። በዚህ ኃይለ ቃል ልቡናችን ስራ ብናስተምረው እግዚአብሔር ከሚወደው ከአንዱ ልጁ በላይ የሚያስገድድ ምክንያቱም የሚወደው ደግሞ አንዱ ልጁ ነው። ስለኛ ለሞት አሳልፎ ይህ ለሆነ ከልቡ በላይ የሚያወዷል ማለት ነው። እዚያ ከልቡ በላይ ተናጥቋል ማለት ነው። እዚያ ቅድመ ዓለም ያለ እናት ባህሪ ባህሪ የወለደው አንድ ልጁን የሚወደው ልጁን ቅዱስ ወንጌል የሚወደው ልጄ ይህ ነው አለ። በደብረ ታቦርና በወረዳ የምወደው ልጅ ይህ ነው እሱ ስሙት አለ ያለው ይነገራል። የምወደው ልጅ ሲሆን እንኳን የሚወደውን የሚጠላውን ልጁን ስለሌላ አሳልፎ የሚሰጥ ማለት ነው። በመሰረቱ ልጅ የዱር የሀረ ጥፋተኛ ቢሆን በወደዳችን ታውቃለ። እኛ እንኳን በጠለም ከመሳሰቶቻችን በጣም እንሳሳለን። እንኳን እናንተ ለአብራካችሁ ክፋይ የቱንም ያህል አስቸጋሪ ልጅ ቢሆን የቱንም ያህል አመፀኛ ልጅ ቢሆን እናት አባት ቆርጠው አይቆርጡም። እግዚአብሔር አብ የሚወደውን ልጁ ስለ እኛ አሳድጎ ለሞት ሰጠልንኛል ማለት ይሄ ፍቅር እንዴት ልንናገረው ይችላል? ልናገሩት ሊተረጉሙት የማይቻላል። ከዚህ ያጣችሁት አንደበተ ርቱዎች ሁላችሁ እስኪ ለዚህ ፍቅር መግለጫ ቋንቋ አዋጡ። እስኪ ተናገሩ እንዴት ነው የምትገልጹት? ይህ ፍቅር የሚወደውን አንዱ ልጁን ስለኛ ስለሰጠልን ለእግዚአብሔር ይህንን የምንገልጠው በመቋል ሀቅም በላይ ወሰን የሌለው ፍቅር ነው። እርሱም ደግሞ ማለት መድኃኒታችን ኢየሱስ ክርስቶስ በዚሁ ወንጌል ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ራሴን ለብዙዎች ቤዛ እሰጣለሁና ስለዚህ አድወደኛል። ራሴን ለሌሎች ለበጎች ቤዛ አድርጌ አሳልፌ እሰጣለሁና ስለዚህ አድወደኛል። ሁከት ጩኸት አለ።
ሰንበት ይፈውሳል። ራሱ የእግዚአብሔር ልጅ ነው እያለ እግዚአብሔር ያደርጋል። ራሱ ከእግዚአብሔር ጋር ያስተካክላል። ፖለቲካው የሆነው ደግሞ ንጉሳችን ቅያሳ አምሮ ሳለ ንጉስ ነው ይላል። ለቀጣር ግብር እንዳይሰጥ ይከለክላል። ይሄ ፖለቲካው ይገ በአይናወትም በኩል በመንግስትም በኩል በመንፈሳዊ ከመቅደሱ ፍርድ ጠፋ። ከቤተ መንግስቱ ከቤተ ክህነቱ ፍርድ ጠፋ። እመቤታችን አላቀሰ። ህግ ይወጥ እንሱ ወጣ እግዚአብሔር ኢየሩሳሌም ከተባለ ወጣ። ህግ ተቋጫ። ህግ ከጽዮን ወጣ። የእግዚአብሔር ቃልም ከኢየሩሳሌም ውርደትን አላሳይም ማለት
Oh.
I'm a local Israel.
وقتل نبتة معان نسيوا النقص عموريو ونعاد النقص ماسا ومحافظ الروح رستة رستة سعيد يوغو فتذكرت الجارية بالمعنة ماذا عملنا بجزا رضا أيوه في سعيد في كل سداء Thank you.
ምክንያት አድርገን